አላክስም ወንድም ያይዞ አምላክ ይርዳ አሷን ይቅሪ በላቲ ማራት ወነቱ አንተ መርቃት አትርገማት አንዴ በህይወቴ ገጠመኝ ልንገረ አንድ ጮኛ ይዤ ነበር ሁለት አመት ከምናምን ሳልነካት ከጋብቻ በኋላ አብረን እንሆናለን ብዬ አብሮ አደጌ አብሮኝ በጣም መወደው ጓደኛዬ በሁለት ቀን ክብረ ንጽህናዋን ወስዶ ገላገላትና እኔ ደረስኩ ስታለቅስ ምናምን ነገሩን ሰማውና ሁለቱንም አምላክ መልካም ነገር ይጠማችሁ ብዬ ያለቀስኩ ወደ ቤቴ እንደሄድኩኝ አስታውሳለሁና በህይወት መከራም ጥሩ ነገርም ይገጥማል። ነገሮችን ቀለል አድርገህ ማየት አለብህ። ለገጠመ ነገር ሁሉ ለበጎ ነው። አምላክም መልካም ነገር ያደርገዋል፣ ይቀይርልሃል፣ የተሻለም ይሰጥሃልና አትበሳጭ፣ አትናደድ። መናደድ መበሳጨት መርገም ማማረር ነውና ነገሮችን ያባብሳልና በፍቅር አምላክ ስም ይርዳህ እላለሁ። እነሱንም ይቅር ይበላቸው። አሜን። በፍቅር አምላክ ስም እንግዲህ ባህር ዳር ሄጄ ምን ገጠመ ለምትሉኝ ሰዎች ደጀን፣ ደብረ ማርቆስ፣ ደብረ ወርቅ እና ደግሞ ሞጣ ምናም ሄድኩኝ። ግን ባህር ዳር ሄጄ በሶስተኛው ቀን ትንሽ ግጭት ገጥሞ ነበር። እዛ አካባቢ ረብሻ ገጥሞ ነበር። ረብሻውም የገጠመበት ምክንያት ለምን ትሰብካለህ በሚል ጋውን እኔ መቀማትና ያው አንዳንድ ጥፊ ቦክስ ምናምን ገጥሞኛል። እዚህ ጋር ያው ድኝ ነው አብጦ ነው ይሄ ነበር እና ያው እንግዲህ እቺ ጣቴ እንኳን ተረፈች። እቺኛዋ ጣቴ ትንሽ የመሰበር ነገር ገጥሞኝ ነበር። እና ለምንድን ነው እዛ አካባቢ እንደዚህ ሆኖ ብዬ ስል በጣም ስራ መስራት አለብን። እውነት ለመናገር ባህር ዳር አካባቢ ጠንካራ ስራ አሁንም መስራት አለብን። እኛ ብቻ ሳይሆን ፕሮቴስታንቶች፣ ጆባዎች፣ ካቶሊክ የመሳሰሉት ሃይማኖቶች ለምንድን ነው የማስፋፋት የማስረጽ ስራ የማይሰሩት? አንድ ሃይማኖት አንድ ብሔር በብዛት ካለ እኮ ጥሩ አይደለም። ብሔሮችና ሃይማኖት ስብጥር ሲኖር ነው አንድ ሀገር ነፃነትና ዲሞክራሲ አላት ማለት የምንችለው እንጂ እዛ ለዛ ነው በተለይ ባህር ዳርና ወደዛ ጎጃም አካባቢ ትንሽ አስተሳሰቡም እንደዛ ሊሆን የቻለበት ምክንያት ስብጥሩ አናሳ ስለሆነ አሁን ያሉት ካቶሊክ ጆባ ምናምን ሄደው የመስራት ስራ በአግባቡ በደንብ ስላልሰሩ ነው። ስለዚህ በተለይ እናንተ ምእመናን ብዙ ያላችሁ በጣም እግዚአብሔር እየታዘዛችሁ ነው ለማለት አልችልም። ሄዳችሁ መስበክ መስራት አለባችሁ። እዚህ አዲስ አበባ ብቻ ስጮ ከምትሉ ሙሉ ኢትዮጵያን የማካለል ስራ መስራት አለባችሁ። መብታችሁ ነው። የትኛውን ቦታ የሁላችሁ መብት መሆኑን ማወቅ አለባችሁ። መስራት አለባችሁ። መስበክ አለባችሁ። ምክንያቱም ሰው አይምሮውን ብረሽ ማድረግ ስችሉ ነው ያኔ ነፃነት ዲሞክራሲ አለ የምንችለው። ሁሉም ነገር መግባት አለበት። እና አንድ ወጥ የሆነ ብሔርና ሃይማኖት በአንድ አካባቢ ላይ ካለ የዛ ጊዜ ሰላም አይኖረንም ማለት ነው። ስለዚህ ይህን ስራ አጥብቀን እኛ እንሰራለን። ሌሎች ሃይማኖቶችም የመስራት ስራ ብትሰሩ ላሉ በፍቅር አምላክ ስም አሜን።